ሰላም ጋይስ እንዴት ናችሁ? ዛሬ ይዤላችሁ የመጣው ቪዲዮ እንዴት አድርገን ፓሮት ኦኤስን በቨርቹዋልቦx ላይ ኢንስቶል እንደምናደርግ ነው። በመጀመሪያ ቪዲዮውን ላይክ በማድረግ እንጀምር። እንደዚህ አይነት ቪዲዮ እንዳያመልጣችሁ ካልፈለጋችሁ ቻናላችንን ሰብስክራይብ በማድረግ ይቀላቀሉ። ቪዲዮውን ላይክ ካደረጋችሁ እኔ ሰፖርት ታደርጉኛላችሁ። አሁን ወደ ቪዲዮ አሁን በመጀመሪያ ብራውዘራችንን እንከፍታለን። ብራውዘራችንን ከከፈትን በኋላ parrotsec.org ብለን ሰርች እናደርጋለን። ከዛ ይሄ ይከፍታል። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። የፓሮት ኦኤስ ኦፊሻል ዌብሳይት ይሄንን ይመስላል። ወደ ላይ ወጥተን ዳውንሎድ የምትለው አነካታለን። እዚህ ጋር ሶስት አይነት የፓሮት ኤዲሽኖች አምጥቶልኛል። እዚህ ጋር አንደኛው ጌት ሆም ኤዲሽን፣ ጌት ሴኩሪቲ ኤዲሽን እና IoT and Cloud Appliance የሚል አለ። እኛ ይሄኛውን አናይም፣ ሁለቱም ብቻ ነው የምናየው። ሆም ኤዲሽኑ ጀነራል ፐርፐዝ ኦፕሬቲንግ ሲስተም ነው። ላይክ ለፕሮግራመሮች ምናምን የሚያገለግል ነው። ከፈለግን ማኑዋሊ የፔን ቴስቲንግ ቱሎችን ኢንስቶል ማድረግ እንችላለን። እዚህ ጋር ይላል። ይዘቱ እንደ ፓሮት ኦኤስ ነው፣ ግን የፔን ቴስቲንግ ቱሎች የሉትም። እዚህ ጋር የሴኩሪቲ ኤዲሽኑ ደግሞ ምን ይላል? ፕሪ ኢንስቶልድ የሆኑ የፔን ቴስቲንግ ቱሎች አሉት። ዲዛይን ፎር ፔኔትሬሽን ቴስት ይለናል። እዚህ ጋር ምን ይላል? ኢት ኮንቴንስ ኤ ፉል አርሰናል ኦፍ ሬዲ ቱ ዩዝ ፔን ቴስቲንግ ቱልስ ይለናል ማለት ነው። አሁን ይሄ ፕሪ ኢንስቶልድ የሆኑ ፔን ቴስቲንግ ቱሎች አሉት። ሁሉንም ይዘልናል። ሜታስፕሎይት፣ ዋየርሻርክ ኤንድ ማክዶከር የፈለግነውን ይዞ ነው የሚመጣው። እኛ አሁን የፈለግነው ይሄኛውን ነው ማለት ነው፣ ሴኩሪቲ ኤዲሽኑ ነው። ይሄኛው ፔጅ ላይ ደግሞ ሁለት የሴኩሪቲ ኤዲሽኖች አሉ፣ ማክ ዴስክቶፕ እና KDE ዴስክቶፕ። እዚህ ጋር እንደምናየው KDE ዴስክቶፕ አለ። አሁን ዛሬ ማክ ዴስክቶፕ እንዴት እንደምናወርድ ነው ማሳያችሁ። በቀጣይ ስለ KDE ዴስክቶፕ አሳያችኋለሁ። ዳውንሎድ የምትለው አነካታለን። እዚህ ጋር መጥቷል። እኔ መጀመሪያ አውርጄዋለሁ። ስታርት ዳውንሎድ አለው። ኤክስ ነካለው። የፋይሉን ስላወረድኩት ነው። አሁን ክሮማችንን እንዘጋለን። አሁን ቨርቹዋልቦx ከፍተን ላሳያችሁ ፕሮሰሱን። መጀመሪያ እዚህ ጋር ኒው የምትለው አነካታለን። ከዛ ይሄኛው ይመጣልናል። ስም እንሰጠዋለን። ፓሮት ስፔስ አርተን ኦኤስ ብለን እንሰጠዋለን። ከዛ ታይፕ የሚለው ላይ ሊነክስ የምትለውን እንመርጣለን። ከዛ ቨርዥኑን አዘር ሊነክስ የሚለው 64 ቢት ከሆነ 64 ቢት፣ 32 ቢት ከሆነ 32 ቢት። ከዛ አሁን እዚህ ጋር ኔክስት እንልና ራሙን እናስተካክላለን። እኔ 4GB ራም ሰጠዋለሁ። 5 ላድርገው አይታወቅም ምን እንደሚሆን። ስለዚህ 5 አድርጌ ኔክስት እንለዋለን። ከዛ ይሄኛውን ምንም አንቀይርም፣ ኔክስት እንላለን። ከዛ አሁን ይሄንን ምንም አንቀይርም፣ ኔክስት እንላለን። አሁን ይሄንን ዳይናሚካሊ አሎኬትድ እናደርጋለን። ከዛ እዚህ ጋር ስቶሬጅ እንሰጠዋለን። እንዲህ 20GB ልስጠው። ከዛ ክሬት እንለዋለን። እዚህ ጋር እንደምናየው ፓሮት ኦኤስ ብሎ ክሬት ሆኗል። አሁን ሴቲንጉን እናስተካክላለን። ከላይ ሄደን ሴቲንጉን እናካታለን። ጀነራል ውስጥ እንዳለን አድቫንስ የሚለውን እናከዋለን። ይሄኛው ይከፍትልናል። ከዛ ሁለቱንም ዲሴብልድ የሚሉትን ባይ ዳይሬክሽናል እናደርጋለን። አሁንም ባይ ዳይሬክሽናል እናደርጋለን። ሲስተም ውስጥ እንገባለን። ይሄንን ምንም አንነካው። ፍሎፒ ዲስክ የምትለውን ብቻ እናጠፋታለን። ፍሎፒ ዲስክ ማንም አይጠቀም። አሁን ፕሮሰሰር ውስጥ እንገባለን። ፕሮሰሰር አሁን ይሄ ያላችሁ ነው። እናንተ 8 ፕሮሰሰር ኮራይ 8 ኮራይ 7 ከሆነ ግማሽ ማለፍ አይቻልም። እዚህ ጋር እንደምታዩት ቀይ ያለው ምልክት እኔ ዝም ብዬ 2 ሰጠዋለሁ። ከዛ ዲስፕሌይ ውስጥ እንገባለን። እዚህ ጋር እንደምናየው ቪዲዮ ሜሞሪ የምትለዋ ላይ ወርዷል በጣም። ስለዚህ ሙሉ እናደርገዋለን ቪዲዮ ሜሞሪ ማለት ነው። ከዛ ስቶሬጅ ውስጥ እንገባና ኤምቲ የምትለዋን እነካታለን። ከዛ እዚህ ጋር የሲዲ ምልክት አለች በቀኝ በኩል። የሲዲ ምልክቷን ዳውን እናረጋትና ቹዝ ኤ ዲስክ ፋይል ምትላለች። ፋይል ወዳለበት ዳይሬክተሪ እንሄዳለን። እኔ ጋር ዳውንሎድ ፕሮግራም ውስጥ ነው ያለው። ክሊክ አድርጌ ኦፕን እለዋለሁ ማለት ነው። ከዛ እንደምናየው እዚህ ጋር ገብቷል። ኦኬ እንላለን ማለት ነው። ጨርሰናል። ሶሪ ኔትወርኩን አላስተካከልንም። ሴቲንግ ውስጥ እንግባና ኔትወርክ የምትለዋል ከዛ ኤንኤቲ የነበረውን ወደ ብሪጅድ እንቀይረዋለን። ብሪጅድ አዳፕተር እናደርገዋለን። ይሄ ከኮምፒውተር ጋር አንድ አይነት ኔትወርክ ይጠቀማል ማለት ነው። እናንተ ኤንኤቲ ኔትወርክ ማድረግ ከፈለጋችሁ ወይም የራሳችሁን IP አድሬስ መጠቀም ከፈለጋችሁ ኤንኤቲ ኔትወርክ ትጠቀማላችሁ። ኤንኤቲ ኔትወርክ እንዴት ኮንፊገር እንደምናደርግ ቪዲዮ ከፈለጋችሁ ኮሜንት ላይ ሳውቁኝ እሰራላችኋለሁ። እኔ ጋር እንደምታዩት 2 አለ። እኔ ግን ብሪጅድ ኔትወርክ ነው የምጠቀመው። ብሪጅድ እንጠቀማለን። ከዛ ኦኬ እንለዋለን። ከዛ ምንድነው የምናደርገው? አሁን ፕሮሰሱን ጨርሰናል አስተካክለን ስታርት እንለዋለን። ባለፈው ካሊ ሊነክስን ኢንስቶል ሳደርግ ቪዲዮ ካያችሁት ፕሮሰሱ በጣም ረጅም ነው።
ሶ አንዳንድ ቦታ ላፈጥን እችላለሁ። ሶ ይሄኛው ፔጅ ሲከፍትልን try install የምትለዋ ላይ እናደርግና ኢንተር እንነካለን ማለት ነው። አሁን ፕሪቪው ፔጅ ነው የሚከፍትልን። እንዴት እንደሚሆን መጀመሪያ ያሳየናል። ፕሪቪው ፔጅ እየከፈተ ነው። ሶ አሁን ይሄ ፕሪቪው ፔጁ ነው። የግድ ኢንስቶል ማድረግ አለብን። ሶ እዚህ ጋር ኢንስቶል ፓሮት የምትለዋለች እቺኛዋን ኢንስቶል ፓሮት የምትለዋን ደብል ክሊክ አድርገን ኢንስቶል እናደርጋለን። ሶ ይሄ ፔጅ ሲመጣ እዚህ ጋር በሲስተም ኢዝ ናው ፕለግድ ይለናል። ሶ ከፈለጋችሁ ቻርጅ ሰኩ። ቻርጅ ጨርሶ ክራሽ ካረገ ኮራፕት ሊሆን ይችላል ፋይሉ። ሶ እዚህ ጋር ላንጉዌጅ አለ፣ መቀየር ከፈለጋችሁ መቀየር ትችላላችሁ። እኔ ግን አሜሪካን እንግሊሽ እንጠቀመው ስለሆነ አሜሪካን እንግሊሽ ስለምፈልግ አሜሪካን እንግሊሽ አደርገዋለሁ። ሎኬሽን መቀየር ከፈለጋችሁ ቀይሩ። እኔ ግን አልቀይርም። ሰው ኔክስት እንበለው። ኪቦርድ ሌአውት መቀየር ከፈለጋችሁ እናንተ ከስተማይዝ ሊሆነ ኪቦርድ ሌአውት የምትጠቀሙ ከሆነ ቀይሩ። ኔክስት እንበል። ከዛ እዚህ ጋር የሚመጣ ሁለት ምርጫ አለ። ሶ ኢሬስ ዲስክ የምትለዋን እንመርጣለን። ያው ባዶ ቢሆንም ኢሬስ እናደርገዋለን። እዚህ ጋር ድሮፕ ዳውን ውስጥ ስዋፕ ዊዝ ሃይበርኔት የምትለዋን እንመርጣታለን። ከዛ ኔክስት እንልና እዚህ ጋር ዋት ኢዝ ዩር ኔም ይለናል። ስማችንን እናስገባለን። ከዛ ሌላውን ይሞላልናል። ፓስወርድ ብቻ ነው የሚቀረው። ሶ ፓስወርዳችንን እኛ እናስገባለን ማለት ነው። ፓስወርድ ካልፈለጋችሁ ሎጊን አውቶማቲካሊ ማድረግ ትችላላችሁ። ከዛ ኔክስት እንለዋለን። ከዛ ኢንስቶል እንለዋለን ማለት ነው። ፕሮሰሳችን ጨርሷል። አሁን ኢንስቶል ማድረግ ብቻ ነው ይቀራል። ከዛ ኢንስቶል ናው እንለዋለን። ኢንስቶላችን ጀምሯል። ፕሮሰሱ ይጀምራል። ረጅም ደቂቃ ስለሚፈጅ ጃምፕ አድርጌ ያሳያችኋለሁ። ከዛ ጨርሰናል ይላል። ከዛ ሪስታርት ማድረግ አለበት። ስለዚህ ደን እንለዋለን። ራሱ ሪስታርት ያደርጋል። እዚህ ጋር ፕሬስ ኢንተር ይላል። ኢንተር እንነካለን። ድጋሚ ከፍተዋል። ከዛ እንጠብቀዋለን። ራሱ ያደርጋል። እዚህ ጋር 3 ሰከንድ አለች። እዚህ ጋር እንደምናየው ፉል ስክሪን ሳደርገው ፉል ስክሪን አይሰራም። ሶ ፉል ስክሪኑን እናስተካክለዋለን። ሶ ፓስወርድ ይጠይቀናል። ፓስወርዳችንን እናስገባለን። ሶ እዚህ ጋር እንደምናየው ፓሮት ኦኤስ በቨርቹዋል ቦክስ ኢንስቶል ሆኗል። ሶ አሁን ፉል ስክሪኑን እናስተካክለዋለን። እዚህ ጋር ኖርድ እና ዲቫይስስ የምትላለች። ከዛ ኢንሰርት ገስት ዲስክ የምትለዋን እንነካታለን። ከዛ እዚህ ጋር ፓሮት የምትለዋን ከፍትና ቢቦክስ የሚለውን ከፍተዋለን። ከዛ ራይት ክሊክ አድርገን ኦፕን ኢን ተርሚናል እንለዋለን። ከዛ ይሄ ፔጅ ከመጣ በኋላ ኤልኤስ ብለን ሊስቶቹን እናያለን። ከዛ sudo sh ብለን ዶት ወርተን ፎርዋርድ ስላሽ እናደርግና እዚህ ጋር ያለችዋን ኮፒ አድርገን ፔስት እናደርጋታለን። ከዛ እዚህ ጋር ፔስት አድርገን ኢንተር እንነካለን ማለት ነው። ከዛ sudo ፓስወርድ ይጠይቀናል። ፓስወርዳችንን እናስገባለን። ከዛ እዚህ ጋር ፕሮሰሱ ይጀምራል። ከዛ ፕሮሰስ ከጨረሰ በኋላ sudo ብለን ሪቡት እናደርገዋለን ማለት ነው። ሪስታርት እናደርገዋለን ስክሪን እንዲሆን። ከዛ ራሱ ይከፍታል። ፓስወርዳችንን እናስገባለን። እዚህ ጋር እንደምናየው ፓሮት ኦኤስ ፉል ስክሪን ሆኗል፣ ግን ሙሉ ለሙሉ አልሆነም። እዚህ ጋር እንደምታዩት ዳር ላይ ክፍተት አለው። ይህንን ለማስተካከል ሚኒማይዝ አድርጌ ፉል አድርገዋለሁ። ድጋሚ አሁን ሚኒማይዝ አድርገዋለሁ። ከዛ መልሼ እዚህ ጋር ቪው ውስጥ እንገባና ፉል ስክሪን ሞድ እናደርገዋለን። ከዛ እንደምናየው እዚህ ጋር ተስተካክሏል ማለት ነው። ከዛ እዚህ ጋር ተርሚናል እንከፍትና አይፍ ኮንፊግ እንለዋለን። ኔትወርካችንን ሴትአፕ መሆኑን ለማየት እዚህ ጋር አይፒ አድሬስ ሰጥቶናል ምናምን ይሰራል ማለት ነው ኔትወርካችን። አሁን በስነ ስርዓት ኮንፊገር አድርገናል ምናምን ሙሉ ለሙሉ ኢንስቶል አድርገናል ማለት ነው። የቀረ ነገር ካለ ሌላ ቪዲዮ ሰርቼ እለቅላችኋለሁ። ቪዲዮ ከተመቻችሁ ላይክ፣ ሀሳብ አስተያየት ካላችሁ ኮሜንት ላይ አሳውቁኝ። እንደዚህ አይነት ቪዲዮዎች እንዲያመልጣችሁ ካልፈለጋችሁ ቻናላችንን ሰብስክራይብ በማድረግ ይቀላቀሉ። በቀጣይ ቪዲዮ እስከምንገናኝ ድረስ ፒስ፣ ይመቻችሁ።